ስሜ ውርስ ትባላል። የሆነልኝ ልጅ ወልጄ ለቃ አንድ ወር እንደሆነ ጉሮሮዬ ከውስጥ እየጠበበ መጣ። ከዛም ከውጭ በኩል ምራቅ ያለበት አካባቢ አበጠ። ከዛ ምግብ መውሰድ አልችልም፣ ውሃ መውሰድ አልችልም፣ በጣም እያበጠ መጣ። ከዛ እዛ ሆስፒታል ታከምኩኝ። ለሶስት ጊዜ ተመላለስኩኝ። መድኃኒት ሰጡ፣ ምንም ለውጥ የለው። ተጨማሪ ደግሞ የልጄ ጆሮ እየመገለ መጣ። ከዛ ልጄንም እዛ ወሰድኩት ሆስፒታል፣ ምንም ለውጥ የለም። ከዛ እናቴ ጅማ ላይ መጣች። ጅማ ሆስፒታል ታየሁኝ። ከዛ ከአስራ አምስት ቀን ከአስር መልክ ይሰጠኝና ከዛ በኋላ ለውጥ ከሌለ ኦፕራሲዮን መሆን ያለበት ወደ ካንሰር ይቀየራል አለኝ። እዛ መርፌውን ይዘን ሄደ። መርፌውን ከወሰድኩ በኋላ ጭራሽ እየባሰ መጣ። መግል ከውስጥ መፍለቅ ጀመረ። ከዛ በጣም እየመገለ መጣ። መናገር አልችልም። ቲቪ በጣም ሙቀት ነው። በዛ ሙቀት አንገቴ እየተጣመመ መጣ። ከዛ ጋቢ ነው የሚለብሰው። በጣም ይበርደኛል። ጆሮ የቀጥታ ንፋስ ያስገባል። ጋቢ ለብሼ ነው የሚኖረው። ምንም ምግብ መጠቀም አልችልም። መናገር አልችልም። ከዛ እናቴ ሰዎች እየመጡ ነቢይ እስራኤል ጋር ውሰጅ ያሉ፣ እዚህ መጥቼ አላውቅም። ከዛ በቻናል ነው የምንከታተለው። እናቴ ተሳለች። ልጄን ይዣት መሄድ አልችልም፣ በጣም ነው የሚደክመኝ፣ ወገቤን ያመኛል እና አራሱም ስለሆንኩኝ በጣም መቋቋም አልችልም። ተሳለች። ልጄ ከጌታ ኢየሱስ በነቢይ እስራኤል ተመስለ ልጄን አድናት እና ከዳነች ሂዳ ትመሰክራለች አለች። ከዛም በኋላ እናቴ ጾምና ጸሎት ያዘች። ልክ ሶስት ቀን ሙሉ ጾምና ጸሎት ከያዘች በኋላ ከሶስተኛ ቀን ለሊት ላይ ነቢይ እስራኤል መጣና ትልቅ ክሩሴ ነው የሚመስለ ስሜ ውርስ ብሎ ጠረኝ። ከዛ አቤት አልኩት። የሚያምሽ ካንሰር ነው የልጅሽም ካንሰር ነው አለኝ። ከዛ ብንናብኝና ተነሳሁ። እናቴ ነቢይ እስራኤል እኮ አገኘኝ አልኳት። ከዛ ጌታን በጣም አመሰገነች። ና አልጨረስኩም፣ ቆይ መተኛት አለብኝ አልኳት። መልሽ የተኛው። ከዛ ከተኛው በኋላ መጠናውንም ነቢይ እስራኤል ትድኛለሽ፣ የልጅሽም ካንሰር ያንቺም ካንሰር ነው፣ መዳንሽ ደግሞ ምልክት እንዲሆን አለ የጓጎለ ደም ከውስጥ ይወጣል፣ በአፍሽ በኩል ይወጣል፣ ከዛ በኋላ ትድኛለሽ አለ። ከዛም በኋላ ነጋና እናቴ ነቢይ እስራኤል እንዲህ ብሎኛል እድናለሁ አልኳት። ከዛ የዛንነት ጭራሽ በጣም አመመ። እጅግ በጣም መቆጣጠር ከምችለው በላይ ልክ መግሉ ወይም ራቡ ትንሽ ልወጣ ሲል በጣም ፌንት ነው የሚሰራው። ራሴ መቆጣጠር አልችልም። ቀኑ ሙሉ አመመኝና በጣም ተንፈራፍርኩ፣ አመመኝ። ከዛም በኋላ ያ ደም ወጣ። ሊወጣ ስል በጣም ተንገብግቤ ነበረ፣ ወጣ። በጣም ይሄ የሚያገር የጓገለ ደም አይፈረክስ ወጣ። ከዛ እናቴ ወጣ፣ ነቢይ እስራኤል ያለው እኮ ወጣ አልኳት። ከዛ ጌታን አመሰገንን፣ የልጅም ጆሮ ደረቀ። እዚህ ጋር ትልቅ ይሄ የሚያክል ኦፕራሲዮን ትሆኛለሽ የተባልኩትም ዳነ፣ ነፃ ወጣኝ። ክብር ለእግዚአብሔር። ሃይስኩል እያለሁ ጀምሮ እግሬ በጣም ነው እጅግ በጣም ነው የሚያመኝ እና እዚህ ክርስቲያን ሆስፒታል በጣም በእግር ሕክምና ስፔሻሊስት አሉ ተብሎ እዛ ታከምኩኝ። ምንም ለውጥ የለውም። ከዛም በኋላ ደግሞ ጸለኩኝ። ጌታ ወይ እባክህ ከካንሰር ፈውሰኛል፣ አሁንም ነቢይ እስራኤልን ተመስለ አድነኝ አልኩኝ። ከዛም በኋላ በጣም አሞኝ ነበረ። ቀን ላይ እጅግ በጣም አሞኝ ነበረ። ሌሊት ደግሞ መጣና ነቢይ እስራኤል በጣም ትልቅ ብዙ ሆኖ መጣና ከዛ መጥቶ እግሬን እንዲህ ተጫነኝ። ከዛ ምንም ብዬ ሳየው ነቢይ እስራኤል ነኝ። እግርሽን ያምሻል አይደል? አዎ በጣም ያምኛል። ከዚህ በኋላ ተፈውሰሻል አይደል? ዳንኩኝ። ይኸው አመት ስለዚህ መናገር የሚፈልገው በተለይ ስለ ካንሰር በሽታ እጅግ በጣም ያማል፣ ያሰቃያል። ስቃውን አይቼዋለሁ። ለዚህ ደግሞ መድኃኒት የለም። ስለዚህ ለዚህ መድኃኒት ለሌለው መድኃኒት የሆነው ክርስቶስ ኢየሱስ በየትኛውም ስፍራ ልባችንን ሰተን አምነን ከጸለይ በምንፈልገው ነቢይ አግኝቶ በራሳችን ተናግሮ ያድነናል ብዬ እናገራለን። ዘርግችሽን በኢየሱስም በይ። በኢየሱስም ከዚህ ሰዓት ጀምሮ እኔ በህልም ያገኘኝ አምላክ ባላችሁበት ቦታ አግኝቷቸዋል፣ ተፈውሳቸዋል።